የብሔርና የእምነት ብዝሃነትን የታደለው የማዕከላዊ ኢትዮጵያ ክልል ህዝብ የተፈጥሮ ጸጋ የትጉ ህዝብ አምባ ነው። የለውጥ አመራሩ የተፈጥሮ ችሮታውን በተለየ አግባብ ለመጠቀም የሚያስችል መርሃ ግብር ቀርጾ ከህዝቡ ጋር እየተጋ ነው። ታታሪነት መዋደድና የሰላም እሴቶች በገዘፉበት የማዕከላዊ ኢትዮጵያ ክልል አሁን የሥራ ጸዳል የትጋት ብርሃን እየታየበት ነው። ሲምቢጣ ዛሬ ላይ ሀብታም ቀበሌ ነች። መስኮቿ ላይ ከብቶች ሞልተው ይታያሉ። በእያንዳንዱ አባወራ ማሳ ላይ ሰብሎ አምሮበታል። መስኩ ላይ ያሉት የቤት እንስሳት አይነትና መጠንም የጸጋዋ ምስክር ናቸው። ይህ ሁሉ የሆነው ግን በቅርቡ ነው። ከሶስት ወይም አራት ዓመታት ወዲህ ሲምቢጣ በማዕከላዊ ኢትዮጵያ ክልል ከስመጥር ትርፍ አምራች አካባቢዎች አንዷ መሆን ችላለች። ሲምቢጣ ቀበሌ እንደምታወቀው የዛሬ 5 እና 4 ዓመት ወይም በእርዳታና በተረጅነት ነበር። ቀድሞ የማይታወቁ ሙዝን የመሳሰሉ ፍራፍሬዎች እንዲያምሩባቸው ይታያሉ። እንደ ቲማቲም ያሉ አትክልቶችን በገፍ ማምረት የጀመረችውም በቅርቡ ነው። ሲምቢጣ አይደለም ለራሷ ከዚህ ጀምራ ካበሸኖ፣ ካሳንኩራ፣ ከወራቤ፣ ሆሳና፣ ዱራሜ፣ ሻሸመኔ ያሉበት ሁሉ ገበያ መረጋጋ ፈጥራለች። ከዚህ የቀጠለው ቲማቲም፣ ከዚህ የተጫነው አትክልት፣ ከዚህ የተጫነው ሙዝ እስከ አዲስ አበባ እየገባ ነው። ሲምቢጣ በዋዛ አይደለም ከተረጂነት ወደ ትርፍ አምራችነት የተቀየረችው። ላለፉት 3 እና 4 ዓመታት አርሶ አደሩ ብዙ ደክሟል። በግብርና ባለሙያዎች ሙያዊ ድጋፍ እየታገዘ የሲምቢጣ ታሪክ የተቀየረው የአርሶ አደሩና የግብርና ቢሮ ዓላማ እውን የሆነው ከለውጥ ወዲህ በአዲስ ሕሳቤ የተነደፉ የግብርና ልማት መርሃ ግብሮች በመተግበራቸው ነው። ሀብታለን ሀብታችንን በአግባቡ መለየት አለብን፣ እሱም ማስተዳደር አለብን የሚል ቁርጠኛ የሆነ የመንግስት አቋም አለ። በዚህ መሰረት ከነበሩት ፕሮግራሞች አንዱ ፕሮግራም የሌማት ትሩፋት ነው። ምን ብናመርት ነው እኛ የተሻለ ጥቅም እናገኘው፣ ህብረተሰባችን ተጠቃሚ የምናደርገው የሚሉ ጉዳዮችን አስቀምጠን ውሃ ተኮር ግብርና ነው የመጀመሪያው። መስኖ የበጋ መስኖ ስንዴ የሚባል አለናል እንደ ሀገር። እኛ ደግሞ የበጋ መስኖ ብለን አንድም መሬት ውሃ ባለበት አካባቢ ስንዝር መሬት ጦም ማደር የለባትም። በአመት 3 ጊዜ በጋ ማነው መስኖ፣ በልክ፣ መኸር ብለን አስቀምጠናል። አሁን መስኖ መጀመሪያ ማዕከላችን መስኖ ነው፣ የበጋ መስኖ። ሁለተኛው የተቀናጀ ተፋሰስ ልማት ነው። ሶስተኛው የአረንጓዴ አሻራ ነው። አራተኛው የሌማት ትሩፋት ነው። ስለዚህ እነዚህን እኛ ኢንተግሬት አደረግናቸው፣ አቀናጀናቸው። ውሃን ለመጠቀም አረንጓዴ አሻራን ለመጠቀም 30 40 30 የሚባል አምብሬላ አለ።
አምብሬላ ማለት በውስጡ ብዙ ነገሮችን ይዟል። ይሄ ያረንጓዴ አሻራ አካል ነው። ይሄ የተቀናጀ ተፋሰስ ልማት አካል ነው። ይሄ የሌማት ትሩፋት አካል ነው። 30 40 30 ማለት አንድ ቤተሰብ 100 ፍራፍሬ ዛፍ በሶስት አመት እንዲኖረው ማድረግ ነው። አቶ ገረመው በማሳቸው ላይ ሙዝ ያለማሉ። ለቲማቲሙ ለማተም ቦታ መድቦለታል። የተለያዩ ቅመማ ቅመሞችም እንዲሁ በዚያው በማሳቸው ላይ አሉ። ይህ የተለያዩ የግብርና ምርቶችን በአንድ ማሳ ላይ አሰባጥሮ የማልማት ስልት በሲምቢጣ ቀበሌ ብቻ ሳይሆን በክልሉ የገጠር ቀበሌዎች ላይ የተተገበረ የግብርና ልማቱ ማዕከል ነው። ባለሙያ ተሰጥቶለት ህብረተሰቡ ተወያይቶ ተደራጅተን ማንንም ሰው ወደ ሴፍቲኔት ወደ እርዳታ ከመሄድ ጋራዎችን እናልማ፣ ቤታችን በራችን እናልማ፣ ማሳችን እናልማ በማለት በአንድ አመት ከ15 ሰዎች ነው የጀመርነው። ጋራቸው ላይ ቡና፣ ሙዝ፣ የተለያዩ ዝርያዎችን ተከልን። 30ውን ዘንድሮ ተክሎ 40ውን ለመጪ እየተከለ እስከ 100 ገደማችን ዘንድሮ አድርሰናል። የቀረንን ጉርጓድ አዘጋጅተናል። ግዳጅ አደረግነው። እኛ እንደ ወረዳ፣ እንደ ክልል፣ እንደ ፌዴራል፣ እንደ ዞን ቢመጣ እንኳን እኛ እንደ እድር አድርገናል። ለምን 30 40 30 ያልተከለ ሰው በእድር መጨመር የለበት፣ እንደ ቀበሌ ጥፋተኛ ሰው ነው ብለን አቀመታውን ያወቀ ሁሉ ማስተማሪያ መንገድ ሆኖ ለዛ 30 40 30 በጣም ጠቅሞናል። ስደት ሁላም የሄዱ ልጆቻችን በቤታችን በሰፈራችን በመዋላቸው አንድ መቀየሪያ መንገድ ገፍቷል። ድሮ ለእርዳታ ብለን 1200 ብር ወይም 900 ብር ለማብላት ከዚህ የቀበላችን ጫፍ ከዚህ ከእግራችን 30 ወይም 40 ኪሎ ሜትር በእግራችን እኛ በራሳችን ህይወት ለእርዳታ ቁልቶ ሀላባ ቁልቶ እየሄደን ነበር። ያን ትተን በቤታችን ላይ መቀመጥ ራሱ አንድ ለውጥ ነው ብለን እናስባለን። ይህን 30 40 30 ከደረሰ ወዲህ ፍራፍሬዎችን የተጠቀሙ እናቶች ቢቁ የሆኑችን ልጆች ነው እየሰጡ ያሉት። ልጆቻችን በዚህ ሶስት ዓመት የወጡ ልጆችና ድሮ የነበሩ ልጆች አንድ አይደለም። ለብዙዎቹ አካባቢዎች አሁን እነኝ የጀመርናቸው ኢኒሼቲቮች አዳዲስ ምርት በአዲስ አካባቢ አላባው የሚታወቀው በበርበሬ ነው፣ በዛላ ነው። ድሮ ለእርዳታ ብለን 1200 ብር ወይም 900 ብር ለማብላት ከዚህ የቀበላችን ጫፍ ከዚህ ከእግራችን 30 ወይም 40 ኪሎ ሜትር በእግራችን እኛ በራሳችን ህይወት ለእርዳታ ቁልቶ ሀላባ ቁልቶ እየሄደን ነበር። ያን ትተን በቤታችን ላይ መቀመጥ ራሱ አንድ ለውጥ ነው ብለን እናስባለን። ተመርቶባቸው የማይታወቁ አካባቢዎች አትክልት ማምረት በቃ ባህል ሆኗል። የዛሬ 4 ዓመት ገደማ ነው የስልጤ ዞን ምስራቅ ስልጤ ወረዳ አርሶ አደሮች ሐይቁ ዳር የሚገኘውን የባህር ዛፍ ጫካቸውን ሙልጭ አድርገው መነጠሩ። ለዘመናት ሲጠቀሙበት የነበረ ቢሆንም አልሳሱለትም። እርግጥ ነው የላቀ ጥቅም ይገኝበታል የሚለውን የግብርና ባለሙያዎች ምክር በመተማመን ተስፋን ሰንቀው ነበር። አራት ዓመታት ቢፈጅም ተሳክቶላቸዋል። ያ የባህር ዛፍ ጫካ ዛሬ ወደ ሙዝ ጫካ ተለውጧል።
የተደራጁ ከ800 በላይ አርሶ አደሮች ከቀድሞ የላቀ ገቢ የሚያገኙበት የማታ እንጀራ ቢዘገይም አልረፈደባቸውም ነበር። የልምድ ልውውጥ ወደ 40 ምንጭ ሄድን። 40 ምንጭ ሄደን ከመጣን በኋላ እሱን ሙዝ በማየት በቀኛ አሁን እስከ ጭራሽ ይሄ ባርዛፍ መነሳት አለበት ውጤታማ ያረጋናም የጦጣ ደን ሆኖ ነው እንትን ያለብን ደሞ በቂ ውጤት አልሰጣናም በማለት ያንን ልምድ ዘን መተን ይሄን ባርዛፍ በራሳችን ፍላጎት ማነው ማንንም ሳይያስገድድ ማንንም ሰው ሳይያስገድድ በራሳችን ፍላጎት ባርዛፉን ግንዱን አንስተን እንደገና ወደ ሙዝ ተቀይረናል። የተሻሻለ ዝርያ አምጥተውልን እኛም ተቀብለን ያው ተክለን አሁን ለብዙ ጊዜ በባርዛፍ ሲንጠቀመው የነበረውን ጥቅም በአንድ አመት የተሻለው ጥላይ ነው ያለነው። ባንድ ሙዝ ቢያንስ ከ400 እስከ 500 እንቀበላለን። ባንድ ፍሬ ማለት ነው። በዚች ማለት ነው። በዚች አብስለን ከሆነ እስከ 500 እንቀበላለን። አብስለን ከሆነ ማለት ነው። በአካባቢ ደረጃ ለወራቤም ተረካቢዎች አሉ። ቡታጊራም እስከ 100 ጦራ ዳሳ ዙሪያ ሲኖ ድረስ ያለው ዙሪያ ላይ ይወዛል ምርቱ ነው። ስፖርት ለማናረግም ወደ ውጭ እስከ ስፖርት ለማድረግ ለምን ምን አንሰናል የሚል ስሜት ጭረን ነው የሄድ ነው። መነሻችን ይሄ ነው። ይሄ ስናረግ በበርካታ አካባቢዎች እንግዲህ ያሉን መሬቶች በተለያየ ነገር ተይዘዋል። ይሄ የላቀ ምርት በማያስገኝ ለምሳሌ ባርዛፍን አንስተን ባርዛፍን ወደ ፍራፍሬ ባርዛፍን ወደ አትክልት ባርዛፍን ወደ ቡና እየቀየርን ያለ ነው። በዚህ ተስፋ ሰጪ ውጤቶች ሁሉም ጋር እየታየ ነው። ቤዘሞ አልጋፈራይ ቤዘሞ አልጋፈራይ ለረጅም ጊዜ ምንም ሳንጠቀምበት እንደኖር አባቶቻችንም ሳይጠቀሙት እንደኖሩ ስለዚህ ምንም ማነጻጸር አይቻልም። ምንም አይገናኝ። ይህ የእንትና የቀበሌ የህዝብ መሬት ነው። በህዝብ መሬት ስራ አጥ ወጣትን ተደራጅተን የተተከለው አቮካቶ ብቻ በቂ ላይሆን ይችላል ተብሎ አቮካቶ ሳይደርስ ውስጡ ላይ ቦሎቄ፣ ጎመን፣ ቀይስር የተለያየ እንትን ሰርተናል ውስጡ ላይ ማለት ነው። ምርት አግኝተናል። አቮካቶ ከወላይ እስከ ወላይታ ድረስ ይሄዳል። አቮካቶ ብቻ አይደለም እናገኘው። አሁን ለምሳሌ ፓፓያው ከተከለ አመቱ ይዟል። አሁን እሱም ደርሶልናል። ሁሴን ዛሬ በሀገሩ በቀየው ላይ ያለው አመለካከቱ ተለውጧል። ተወልዶ ባደገበት ቀይ ላይ ሰርቶ መለወጥ የሚያስችል ሀብት እንዳለ እርግጠኛ ሆኗል። ሳውዲ እየመጣቻለሁ እየፈር የለም። ይህ ማለት ዳቦ ነው። አሁን ውጭ ሀገር ብታዩት ጠጠር ነው። በቃ ጠጠር ድንጋይ ማለት ይቻላል። ውጭ ከባወጣውበት አሰሪ እዚህ ለመጣ አለኝ። ህብድና ወይ እዚህ መምጣት አልነበረብህም። እዚህ የገራ እያየው ነው። ዝናብ የለም። አንድ ቀን ዝናብ ከዘነበ ሰው ሁሉ ውጭ ወጥቶ ነው በቃ እንትን የሚለው የዝናብ ጢም አለ። ከሰራን እዚህ ሀገር ላይ ከሰራን ማናገኘው ነገር የለም። ከሰራን ለምሳሌ አሁን በቅርቡ በጎመኑ በጣም አግኝተናል። አሁን ጎመን አንስተን ደግሞ
ይሄ ብሎቄ እንዘራዋለን። ከሶስት ወር በኋላ እናሳል ብሎቄ አሁንም ቀጣይ ሌላ ነገር እናደርጋለን። ስለዚህ ለወጣቱ ምን መከረው አገራችን ላይ ሁሉ ነገር ያላት አንድ ነገር ያልጎደላት ምርጥ ሀገር ነው አላችን። በዚህ ሀገር ላይ አንገታችን ደፍን ከሰራን ምናገኘው ነገር የለም። አረንጓዴ አሻራኛ በሁለት መንገድ ነው የምንሰራው። አንደኛው የወል መሬቶች ተራሮች ባሉበት ቦታ ደኖችን አላማ ተኮር የሆኑ ደኖችን እናለማለን። በዚህም የተራቆቱ የነበሩ መሬቶች አረንጓዴ አሻራ ደን ተከላው ስራ ተሰራ። ይሄ በመሰራቱ ምክንያት አፍውሃው ባለበት ቀርቶ አፈሩም ባለበት ቀርቶ ያ አካባቢ በተለይ የወል መሬቶች ለወጣቶች ለተደራጁ ወጣቶች ሀብት ማመንጫነት ለምሳሌ አትክልት ፍራፍሬ እንዲተክሉባቸው እየተሰጡ ነው ያለው የወል መሬቶች። አሁን ባለንበት ማዕከላዊ ኢትዮጵያ 7 ዞኖችና 3 ልዩ ወረዳዎች አሉ። ይሄ ፕሮግራም ሁሉም ጋር ተግባራዊ የሆነ መጥቷል። ለምሳሌ ዚህን አመት ባነሳላችሁ 2016 አመት ከጥቂት ጊዜ በኋላ ወደዚህ ፕሮግራም እንሻገራለን። ለዚህም ይሆን ወደ 350 ሚሊዮን ተዘጋጅቷል፣ ችግኝ ተዘጋጅቷል። ከ1800 በላይ ችግኝ ማፊያ ቦታዎች አሉ። እነዚህ አካባቢ በጋው ሲሰራ ቆይቷል። የማዕከላዊ ኢትዮጵያ ክልል ተፈጥሮ ያደለው የፈርጀ ብዙ ተፈጥሮ ሀብቶች ባለቤት የሆነ ክልል ነው። የከብት ሀብት ደግሞ አንዱና ቀዳሚው ነው። ከከምባታ ዞን ርዕሰ መዲና ዱራሜ ወጣ በላይ በምትገኘ ገጠር ቀበሌ የሚኖሩት አቶ በላይነ መንቴ የወተት ምርት በማቅረብ በከብት ዘርፍ ላይ ያለውን ሰፊ እድል ወደ ሀብት መቀየር ጀምሯል። በቀን 3 ጊዜ ይታለባሉ። ወተት መቀነባበሪያ ማህበር አለ። እዛ ጋር የተወሰነው ወተት ይሄዳል። ዱራሜ ካፍቴራዎች አሉ፣ ሆቴሎች አሉ። ለዛ ደግሞ የተወሰነው ወተት ይሄዳል። የማታ ወተት ለራሴም ለቤትም ለልጆችም እናም ለአስፈላጊ ነገር ለእንክዳስ መጠን እንጠቀምበታለን። ለውጥ ዛል አሁን እዚህ ጋር ወተት እኛ ጋር ከ50 ብር እስከ 60 ብር ይከራያል። እኔ በቀን ቢያንስ 10 ሊትር ቢያከራይ 600 ብር በቀን አለኝ ማለት ነው። በሌማት ትሩፋት መርሃ ግብር መሰረት የከብት ሀብት ትልቅ እድልና ተስፋ እንዳለበት የተለየ ዘርፍ ነው። የማዕከላዊ ኢትዮጵያ ክልል ግብርና ቢሮም አርሶ አደሩ የተሻሻሉ የከብት ዝርያዎችን እንዲያገኝ ዘመናዊ የአመራር ዘዴዎችን እንዲተዋወቅ እየሰራ ነው። ቢሮ ሙያዊ እገዛና ክትትሉንም ያጠናከረበት ጊዜ ነው። በማዕከላዊ ኢትዮጵያ ክልል የከብት እርባታና ወተት ምርት በአጭር ጊዜ ውስጥ እየተስፋፋ በአርሶ አደሩ ዘንድም ተቀባይነት እያገኘ የመጣ አዋጭ የሥራ ዘርፍ እንዲሆን ካስቻሉ ምክንያቶች አንዱ ይኸው የመደገፍና የማበረታታት ሥራ አንዱ ነው። የምታዩት አጠቃላይ እርባታ ነው። አጠቃላይ እርባታ ነው። የምር እርባታ ነው። ዶሮ እርባታ አለ፣ ከብት እርባታ አለ። ህዝቡ ለስራ እንቅስቃሴ አግኝቷል። ሌማት ትሩፋት ላይ ማዝጋጃውን በምጠይቀው ነገር ወደኋላ አለብኝ ነገር የለም። ማዝጋጃውን አሁን የሚለከተው አካል በዚህ ጉዳይ ጠዋትና ማታ መጥቶ እየጎበየን ነው። ይመጣሉ፣ ይጎበያሉ። ክልሉም ሆነ ዞኑም ሆነ ወረዳውም ሆነ የከተማ አስተዳደር ግብርናውም ሆነ ከተማ አስተዳደር ከንቲባዎች ሁሉም በጣም እንትን እያሉ ነው። ኢትዮጵያ ሞራል እየሰጡ ነው። አብዛኛው ደግሞ የሚተከለውን ወይም የሚዘራውን የማኖ ዘር አይነትም በተለያዩ አይነት ይሰጡናል። ያን ዘርተን እንጠቀማለን። እኛ ማቀነባበሪያ የለንም። ሁለተኛ ደግሞ ማለባ ደግሞ ትልቁ ምንድነው ገለባ መፍጫ አለ። አሁን ገለባ መፍጫ
ሌላ ሀገር ሂጄ ነው የተፈጨ ገለባ ማመጣው። አሁን ዝንድሮ ሳይሆን ቀደም ነው ገለባ አስገባሁት ያልተፈጨ ገለባ ጋር። አሁን ያ ገለባ መፍጫው ማሽኑን ብናገኝ ማለባው ባገኝ ገለባ መፍጫ ባገኝ እድገት በዚያ ላይ ቆም። የሌማት ትሩፋት የአርሶ አደር ልጆች የምግብ ዋስትና መረጋጋት ብቻ ሳይሆን ተገቢ ምግባዊ ንጥረ ነገሮችን አግኝተው ጤናማ እድገት እንዲኖራቸው የበኩሉን ሚና ይጫወታል። የአቶ በላይነህና መሰል በሌማት ትሩፋት የተደገፉ የአርሶ አደር ልጆችም የሚያስፈልጋቸውን ያህል ወተት እያገኙ ነው። ቤተሰብ ገቢን ከፍ ማድረግ፣ ገበያውን ማረጋጋት ከመሳሰሉ ዓላማዎች ባሻገር ጠንካራ ጤነኛ ትውልድ የመፍጠር አደራም ያነገበው የሌማት ትሩፋት ግቡን ማሳካት ጀምሯል። ምንም እንኳ ትጋትን የሚጠይቁ ቀሪ ስራዎች ቢኖሩትም ልጆች ጤነኛ ጠንካራና ደስተኛ አድርጎ ማሳደግ የቤተሰብም ሆነ የሀገር ግዴታው ነውና የሌማት ትሩፋት መርሃ ግብር ይህን ግዴታውን መወጣት አንዱና ዋነኛው ግቡ ነው። ከሌማት ትሩፋት የትኩረት መስኮች አንዱ ደግሞ የዶሮና እንቁላል ምርት ዘርፍ ነው። የዶሮና እንቁላል ምርት በማዕከላዊ ኢትዮጵያ ክልል በአርሶ አደር እየተስፋፋና ተቀባይነቱ እያገኘ ነው። በየአርሶ አደሩ ጎጆ እንዲገባ እንዲለመድ የሚያስችል ስልት ቀርጾም የክልሉ ግብርና ቢሮ እየሰራ ነው። ሁለተኛው ኢኒሼቲቭ ለምሳሌ ከዶሮ ጋር የተያዘው 5 10 25 ይባላል። አንድ አርሶ አደር በመጀመሪያው ዓመት 5 ዶሮ ሊኖረው ይገባል። 5 ዶሮ ያለው ሰው 5 እንቁላል በቀን ሊኖረው ይችላል። 5 እንቁላል ያለው ሰው በገንዘብ ስንተምነው በ6 ብር እንኳን ምንሸጥ 30 ብር ያገኛል ማለት ነው። ሰው ቢሸጠው ለቤተሰቡ ቢጠቀምበት ጥቅም አለው። ሁለተኛው ዓመት ላይ 10 ይጨምርበታል። ሶስተኛው ዓመት ላይ 25 ይጨምርበታል። እነዚህ ተደምረው ቁጥራቸው ትልቅ ቁጥር ነው። ሰው ይሄ ኢኒሼቲቭ ተግባራዊ በማድረግ የሌማት ትሩፋቱን በጣም ማጠናከር ያስፈልጋል። ይሄው ልማትም በጓሮ አለ አብኳዶ አለ መንጎ አለኝ ሌላም ሌላም ነገር ቡናውም አለ። ግን ከሁሉ ነገር የሚበልጠው እንቁላሉና ዶሮ ነው። በልጆች አባላቸው አለ እንግዳ ሲመጣ ሁለት ጎኔን አላይም ቤቴ ባዶ አይሆንም። ቁጠባ ቁጥባለሁ። 20 ምናምን ዶሮ ካስገቡኝ በኋላ 12 ዶሮ አውራዎች ነበሩ። አንዱን አስቀርቼ ሽጬ ደግሞ ፍየል ሁለት ፍየል ገዝቻለሁ። በየቀኑ 10 እስቲ አስብ አሁን 20 ዶሮ 10 ብር በቀን ስንት አለ ማለት ነው? 200 ብር አለ ማለት ነው። አንድ ቀን ከመንግስት ሰራተኛም ይበልጣል። እኔ እንደኔ 120 ሴቶች አለ እንቁላል አንድ ላይ እናረግና እንደ ማህበር እንሸጣለን። ቆጠባውንም በሱ ነው የሚቆጠበው። ቤቴ ባዶ አይሆንም። መባያም እሱን ልጆቼ የሚበገቡታል። ለገበያም ትርፍ አለው። ከዛ አልፎ የመንግስት ሰራተኞች በተለይ አሁን ሀላባ ዞን ላይ በተለየ መንገድ የተሄደበት የመንግስት ሰራተኛ አመራሩ ከራሱ ነው የጀመረው። ዶሮን ከራሱ ጀመረ። ሀሳቡን መጣ። ሀሳቡን ሲሸጥ ገበያ ለማውጣት መጀመሪያ እኛ እንሞክረው አለ። አቶ ተመስገን ሶደኖ በሀላባ ዞን ቁሊቶ ከተማ ነዋሪ ናቸው። የሚተዳደሩትም በመንግሥት ሥራ ነው። የኑሮ ውድነት በተለይ ደግሞ የዶሮና እንቁላል ዋጋ መናር ችግር በተለየ አኳኋን ምላሽ ከሰጡ የሥራ ባልደረቦቻቸው አንዱ ሆኗል። ንቅናቄ ሲፈጠር ለምን አንሳተፍም? እኛም ጠያቂ ከመሆን ያው ምላሽ ሰጪ መሆን አለብን ብለን 40 ዶሮ አስገብተን ጀመር። 40 ዶሮዎች አሉ። አቨሬጅ 37 38 በቀን እንቁላል ይጥላል። ስለዚህ ለቤት ፍጆታ መጠቀመውን ተጠቅሜ ሌላውን ለምግብ ቤቶች አስረክባለሁ። ደንበኛ አለ።
እኔ መንግስት ሰራተኛ ነኝ። በትርፍ ሰዓቴ እርባታ ሰራለሁ። ጧት ስራ ከመውጣቴ በፊት ከ12 ሰዓት እስከ 2 ሰዓት ባለ ሰዓት አያቸዋለሁ። ከዛም ከሚሳ ሰዓት 6 ሰዓት ተኩል እስከ 7 ሰዓት ከነሱ ጋር ነው የሚሆነው። ማታም ላይ ከመግሪብ በኋላ ከነሱ ጋር ሆናለሁ። ስለዚህ ምንም የሚያስቸግር ነገር የለም። በተጨማሪ ትርፍ ሰዓቴ ላይ ነው የሚሰራው። አሁን ላይ ያሉት 300 ናቸው። ሲጀምር 55 ነበር። በሳምንት እስከ 2000 እንቁላል አስረክባለሁ። ትልቅ ጉልበት ትልቅ ሀብት የሚፈልግ ስራ አይደለም። ሰው ግን ፍርሃቱን አሁን ሰው የሚፈራው ምንድነው? እንዴት ነው ኩሱም እንዴት ነው ሽታው ምናምን? ሽታ ማጽዳት ብቻ ነው የሚጠበቀው። ጽዳት ብቻ ነው ጽዳት ይጠበቃል። ማጫጨስ አለብሽ አካባቢው ላይ። ይህን ከተደረገ ህብረተሰቡ የወር ደሞዝ ጠብቆ ከሚኖር የመንግስትን እጅ ብቻ ጠብቆ ከሚኖር እንደዚህ አይነት ነገሮችን እየሰራ ተጨማሪ እንደ ኑሮ ውድነታችን፣ ኑሮ በጣም ተወዷል። አሁን አልተቻለም፣ እንደዚህም ሆኖ አልተቻለም። ግን እንደ ኑሮ ውድነታችን ትንሽ ነገር ይጨምርልናል ነው። እኔ አሁን በሳምንት እቁብ አለኝ። እቁብ ጥላለሁ፣ 1000 ብር ጥላለሁ ከዚህ ማለት ነው በአምስት ቀን። ሁለተኛ ልጆች እንደ ልብ ይበላሉ። ያስፈልጋል። አንድ ስራ ብቻ በቂ አይደለም። ለምሳሌ እኔም የመንግስት ስራ ሰራተኛ ሆኜ እያለሁ አይበቃኝም ነበር። አሁን ላይ ግን ተጨማሪ እያገኘው ነው። ብዙ ሰው ስራ የለም ይላል። መስራት አለበት። ከሰራ ነው ሁሉም ስራ። አሁን ስንሰራ ለውጥ አለ። ስለዚህ ሁሉም ቢሰራ እንግዲህ። እንቁላል በጣም ውድ ነበር። እስከ 13 እስከ 12 13 ብር ነው። ያ ደግሞ ያው በዓል ሲመጣ በጣም እንሰቃይ ነበር። እኛ አሁን ከቤቴ ነው ልጆቼ ጧት አልቸገርም። በድግ አድርጌ ካለው ነው ስላለ አጠቀማለሁ። ልጆቼ በአጋጣሚ ደግሞ የተመጣጠነ ነገር እያገኙ ነው ማለት ነው። ከጠያቂ አሁን ኑሮ ተወደደ ስላልን ኑሮ አይቀንስም። ከኔ ምን ይጠበቃል የሚለውን ነገር ሁሉም ይወሰዳል። ገበያውን እንኳን ማርገብ የተቻለ ነው። ሸማቹን የእሱን እዳ ማቃለል እየተቻለ ነው ያለው እና ከሰራን ለውጥ መምጣት እንችላለን። ከሰራን ማደግ እንችላለን። አጠቃላይ ደምረን ስንወስደው በመንግስት በፓርቲ የተቀመጡ የፖሊሲ አቅጣጫዎች፣ በክልላችን መንግስት የተቀመጡ ግብርናን በማዘመን ምርትና ምርታማት በማሳደግ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ ብቻ ሳይሆን ድህነትን በቤተሰብ በመንደር በቀበሌ እናሸንፍ ያለው ጉዞ በተጨባጭ ለውጥ እያመጣን ያለው። ግን ይሄ ስራ እምነት ጠይቃል፣ ትጋት ጠይቃል፣ ጽናት ጠይቃል። ከለውጥ ወዲህ አዲስ ሐሳብን መሰረት ያደረጉ የልማት ፖሊሲዎች ተቀርጸው እየተተገበሩ ይገኛሉ። በማዕከላዊ ኢትዮጵያ ክልል የተተገበሩት እኚህ የልማት ፕሮግራሞች የአርሶ አደሩ ህይወት ላይ አበረታች ውጤት እያመጡ ነው። ባለብሩህ ተስፋም አድርገውታል። ከተሜውንና ከተሞችንም ማዕከል ያደረጉ የልማት መርሃ ግብሮችም በአዲስ አግባብ ትኩረት ያገኙበት ነው ያለፉት 6 የለውጡ ዓመታት። የማዕከላዊ ኢትዮጵያ ክልል መንግስት አዲስ የድጋፍና ማበረታቻ ስርዓቶችን አበጅቶ ምላሽ እየሰጠባቸው ከሚገኙ የከተሜው ጥያቄዎች መካከል አንዱ የሥራ አጥነት ችግር ነው። ምናለፋንታውን የመሳሰሉ ከዩኒቨርሲቲ ተመርቀው የወጡ ወጣቶችም ባጠኑት ሙያ ራሳቸውን ብቻ ሳይሆን ሀገራቸውንም እንዲጠቅሙ የሚያስችል እድልም እየተፈጠረ ነው። እኔ የተማርኩት በኬሚካል ኢንጂነሪንግ ፕሮሰስ ስትሪም ነው። በ2015 ዓመተ ምህረት ሐምሌ ወር ላይ ነው የጨረስኩት። እያንዳንዱ የማቴሪያሉን ሪፖርት በየቀኑ ሪፖርት ማደርገው እኔ ነኝ። ያለውን የፕሮዳክት ኳሊቲ ኮንትሮል ማደርገው እኔ ነኝ። በየሰዓቱ የሚለካ ኪሎግራም አለ፣ እሱን ቼክ አደርጋለሁ። እያንዳንዱ በቀን ምን ያህል ተመርቷል፣ ምን ያህልስ ነገ መመረት አለበት የሚለውን ነገር
ለያንዳንዱ ኦፕሬተር መረጃውን ማደርሰው ነው። ስራ ጀመርኩት 2015 ላይ ነው። ወደዚህ መጣሁት መጀመሪያ ተማሪ ነበርኩ። ከዛ በኋላ ኢንትራንስ ተፈትኝ አልፈሳከልኝ። ከዛ በኋላ ወደዚህ መጥቼ ወደዚህ እንደዚህ አይነት ስራ አለ ተብዬ ወደዚህ ነው መጣሁት። 2015 ጀምረን አለኝ። ሰራተኞች ሴቶች 270 ናቸው፣ ወንዶች 50 ናቸው። አጠቃላይ 320 ሰራተኛ ነው ያለው። ደሞዛውን ከ2005 እስከ 6000 7000 ይከፈልላቸዋል። ደረጃ ያላቸው ጥቅማ ጥቅም፣ ቁርስ፣ ምሳ፣ እራት በክራይ የሚከፈሉት አሉ። አሁን እኛ እዚህ ድርጅት ላይ የሰራተኛ ሁኔታ ብዙ ነው። እኛ በድርጅት እዚህ ድርጅት ውስጥ ቋሚ አድርገን እያሰራን ያለነው ወደ 60 ሰራተኛ አለ። ከዛ በተጨማሪ ደግሞ አደራጅተን ከተሞስ ቆሻሻ እንዲለቁ ግባቶችን እንዲሰበስቡ ያረግናቸው ሰራተኞች አሉ። እነሱ ደግሞ ወደ 30 አካባቢ ሰራተኞች አሉ። ከግባት ከሚያቀርቡልን ውጪ ማለት ነው። እኛ አሁን ከተማው ላይ ይሄ ፕላስቲክ ፋብሪካ ከጀመርን ጀምሮ በጣም ብዙ አይነት የፕላስቲክ መሰብሰቢያ ተቋማቶች ተከፍተዋል። ለግል አምራች ድርጅቶችም ሆነ በማህበር ለሚደራጁ የተሰጠው ትኩረት የቀረበላቸው ድጋፍና የተተገበረው የማትጊያ ስርዓት የሥራ ዕድል መጠን እንዲጨምር አስተዋጽኦ ያበረከቱ ምክንያቶች ናቸው። በፊት ያው ተከራይተነው ታች እንትን ምን ነው መንግስት አሁን ይሄን ቦታ ሰጥቶናል። ለወደፊትም ደግሞ ከዚህ የበለጠ አሁን የሚቆሉትም በክራይ ቦታ ነው ያሉት። ሰፊ ቦታ ተጨማሪ ቦታ በዚህ ተጨምሮ ቢሰጥ ቆይም ሰፋ አድርገን አስቆልተን ለወደፊቱ ከዚህ የበለጠ ብዙ ሰራተኛ ቀጥረን ልናሰራ አላማ አለን። ይሄን ያገኘነው ያው በመንግስት ድጋፍ ነው። ቁጥር 1 ናረሞ ላይ መጀመሪያ ሪሳይክሊንግ ነበር እየሰራን የነበረው እና ይሄንን ማስፋፊያ ለማድረግ ስንፈልግ ማስፋፊያ ቦታ ሰጡን። ማምረት እንድናመርት ደግሞ ይሄንን ሼድ መንግስት ድጋፍ አግኝተናል። ለውጡ ካስገኛቸው ትሩፋቶች ተሳትፎን ማሳደግ ነው። ተሳትፎ ነው እንግዲህ በአንድ አገር ግንባታ ውስጥ ትልቁ ጉዳይ የሚባለው ዜጎች፣ ሁሉም ዜጋ በተለይ እድሜያቸው 18 እና ከ18 ዓመት በላይ የሆኑ ዜጎች በሙሉ በራሳቸው ማሰብ ማሰላሰል ይችላሉ ተብሎ ስለሚታሰብ የነሱን ተሳትፎ በሁሉም መስክ ማጠናከር ያስፈልጋልና የሴቶች ተሳትፎ፣ የወጣቶች ተሳትፎ፣ የአረጋውያን የሽማግሌዎች ተሳትፎ የመሳሰሉት ጉዳዮች ተጠናክረው እየሄዱ እናያለን። ስራ ባይኖርማ እኔ ስጀምር እኮ ትምህርትም ስለሌለኝ በጣም ተጨንቄ ነው የነበርኩት። ሀገር ቤት ሲኖር ማለት ነው። ይህ ስራ ካገኘሁት ወዲህ ነው ደስተኛ ሆንኩት። እኔ እግዚአብሔርን አመሰግናለሁ። እዚህ ቦታ ይህ ፋብሪካ ለእኔ በጣም ብዙ ነገር ነው። እንግዲህ እኔ ዛሬ በዚህ 5-6 ወር ቤት የቁጭ ብል ኖሮ ምን ያህል የሞራል ኪሳራ እስከዛሬ 5 ዓመት የኮሌጁን የምኑን ይቅርና የሃይስኩሉ ምናምን ይቅርና ካምፓስ እንኳ 5 ዓመት ደክም ያለው እሱን ድካሜን ቁጭ ብዬ እንግዲህ በዚህ ሰዓት ባዳመጥ በጣም ከባድ ነበር። ወጣት ምን አለ ዛሬ ልምዱ የጀማሪ ደሞዙም ዝቅተኛ ቢሆንም በመጪው ጊዜ ካሰበው እንደሚደርስ እርግጠኛ የሆነ ተስፈኛ ወጣት ነው። የሚኖርበት አካባቢና ጊዜው ለብርቲዎች የሚመች የለውጥ ሩጫን የማይገታ እንደሆነ ተማምኗልና ማንኛውም ሰው የተማረ ኃይል ያለውን ብር አይደለም በሂሳብ ማስ በመጀመሪያ አምሮ መገንባት አለበት። እኔ ሰራለሁ፣ ለነገ ጥሩ ደረጃ ላይ መድረስ እችላለሁ፣ እኔ ሙሉ ሰው ነኝ። አንድ ሰው ከተማረ እውቀት ካለው ያን እውቀት ወደ ገንዘብ ወደ ቢዝነስ መቀየር ይችላል። ስለዚህ እንደዛ ብሎ ማንኛውም ወጣት ያለውን እውቀቱን ተጠቅሞ ራሱን መቻል ያለውን የሀገሪቱን ኢኮኖሚ መጠቀም ይችላል። ሀገሪቱ በጣም ብዙ ሀብት አላት ያልተነካ።
የወጣቱን ስራ አጥነት ችግር መፍታት የማዕከላዊ ኢትዮጵያ ክልል ከተሞች ከመቼውም ጊዜ በላይ ትኩረት ሰጥተው የሚሰሩት ይሁን እንጂ ብቸኛው አይደለም። ከተሚውና ከተሞች በርካታ ስር የሰደዱ ዘመን የተሻገሩ ቁልፍ ጥያቄዎች የተከማቹባቸው ናቸውና ከለውጥ ወዲህ ታዲያ የህዝብን የለማት ጥያቄ ትኩረት መንፈጉ አክትሟል። አዲሱ የማዕከላዊ ኢትዮጵያ ክልል መንግስት ከተደራጀ በኋላ ዋነኛ አጀንዳው አድርጎ የከተሞችን ችግር አቅም በፈቀደ መጠን መመለስ ይዟል። ሆሳና ለዚህ አብነት ናት። የሆሳና ከተማ ህዝብ ከመሰረተ ልማት ከጽዳትና ከውበት ጋር የተያዙ ጥያቄዎችን ማንሳት ከጀመረ ውሎ አድሯል። አሁን ላይ ግን የህዝቡ ዘመን የተሻገሩ አቤቱታዎች አድማጭ ጆሮ እንዳገኙ በግልጽ ይስተዋላል። በከተማዋ እየተገነቡ ያሉት አዳዲስ መንገዶች በርከት ያሉ ናቸው። ነባሮቹም ደረጃቸውን በጠበቀ መልኩ እንዲሰፉ እየተደረገ ነው። እንደ ከተማ አስተዳደሩ መረጃ አጠቃላይ የመንገድ ፕሮጀክቶቹ ከ25 ኪሎ ሜትር በላይ ርዝማኔ ያላቸው ናቸው። ልማቱ ግን የሚገርም ነው። በታሪክ ለመጀመሪያ ጊዜ ከተማይቱ የታሰበችበትና አካባቢያችንም ከተማችንም እየተለወጠ ያለበት ልማት ነው። በጣም የልማቱን ቅስቀሳ በታሪክ አይተነው አናቅም። ይሄ ለመጀመሪያ ጊዜ ነው። ስለዚህ ማህበረሰቡ ነው ተጠቃሚ፣ የጥቂት ሰዎች ሳይሆን የማህበረሰብ ነው። ካራታ ከዚህ ከሶስት መጀምሮ አስፋልት በየመንደሩ እየገባ ነው። ኮሚኒስቶን በየቦታ እየገባ ነው። አሁን ይሄ አስፋልት ለመስራት መንገድ ሜት ሲገባ ጃሎ ሲገባ ሰው ብቻ አስፋልት ይገባ ብሎ ቤት አጠቃላይ ያፈረሰ ነው። ወደዚህም ወደዚህም አፍርሷል። ሲያፈርስ ሁከት ጭቅጭቅ የለም። አሚን ብሎ ነው የተቀበላ። እዚህ አሚን ብሎ በተቀበላ ያለ ካሳ ክፈል ያለ ማንም የለም። 200 ካሬ መንገድ ያፈረሳ ሰው አለ። በራሳቸው ፍላጎት በራሳቸው ፈቃደኝነት ካሳ ሳይቀበሉ ልማቱ ከመጣ ብለው 5 ሜትር 10 ሜትር የለቀቁ ሰዎች አሉ። እኔ ማውቃቸው በተግባር ማለት ነው። ሌላው ከአዲስ አበባ ከተማ አሁን በቅርብ ጊዜ የተወሰደው ልምድ የኮሪደር ልማት በሶስት ከተሞች ይጀመራል። ቡታጅራ፣ ወራቤና ሆሳና። ሆሳና ጊዜውንም አልጠበቅንም እየጀመርን ያለ ነው። ከሚሰሩት መንገድ ጋር አያይዘን የኮሪደሩንም ስራ ተጀምሯል። ለነዋሪው ምቹ ማድረግ ትኩረት ከሰጠናቸው ስራዎች መካከል አንዱ ነው። በጣም ከተማችን ውስጥ ከምንቸገርበት ነገር አንዱ ወኩ የለም፣ መንገድ አለ፣ የእግረኛ መንገድ የለም። አሁን ይሄም ተጀምሯል፣ ደስ የሚል ነው። እኔ በሆሳና ታሪክ እዚህ ተወልጄ ያደግኩ ሰው ነኝ። እንዲህ አይነት ልማት አይቼ አላቅም። ደስ የሚል ጊዜ ነው ብዬ አስባለሁ። አዲስ አበባ ላይ ብቻ ያንን የኮሪደር ስራ ወይም ጽዱ ከተማ ሆኖ ቢቀር በጣም አይሆንም። መሆንም ያለበት ያንን ተከትሎ ክፍለ ሀገሩም የትኛውን ቦታ ላይ የዛን መንፈስ ይዞ የትኛውን ከተማ ጽዱ መሆን አለበት። የትኛውም እኛ አዲስ አበባውን ተከትለን ግን ክፍለ ሀገር ያለ ቡታጅራም ይህን ተከትሎ አመራሩም በቁርጠኝነት ተነስቶ ነጋዴውም፣ ማህበረሰቡ፣ ነዋሪውም፣ ሁሉም ከተማ ላይ ተጠቃሚ የሆነ ሰው ለንጽህና መዘጋጀት አለበት። ሆሳና ውስጥ ላይ አሁን አዳዲስ ብዙ ነገሮች እየተሰራ ነው ያለ። በፊት ከነበረ ይልቅ ሞር የተሻለ ጊዜ ነው ያለው። ከግሪን አካባቢ ለመፍጠር በጣም እየተሰራ ነው ያለ። ከዚህ በፊት በነበሩት አስተዳደር ጊዜያቶች የመናፈሻ እንቅስቃሴ ግሪን ኤሪያዎች ብዙ የተከበሩ አይደሉም። አሁን ግን ትልልቅ እንቅስቃሴ ነው። ጎፈር ሜዳ የሚባል ሰፊ ቦታ አለ። እዛ ጋር ሁለገብ የመዝናኛ ማዕከል ነው። የትኛውም ከተማ ቢኬድ በዛ ልክ ሰፊ የሆነ የመዝናኛ ማዕከል የለም። እጅግ አንድ ከተማ የሚያክል የመዝናኛ ማዕከል ነው። ያለማ ማለት ትልቅ ልማት ነው። ብዙ ሰዎችን ሊያዝናና፣ ብዙ ሰዎችን ሊያሳርፍ፣ ለብዙ ሰዎች መተንፈሻ ሊሆን የሚችል ቦታ ነው። ከተማዎች ምቹ ለማድረግ መሰረታዊ ተብለው የሚሰሩ ነገሮች አንዱ አረንጓዴ ማድረግ ነው።
ሁለተኛው የከተሞችን የመጸዳጃ ቦታዎችን መስራት፣ ከተሞችን ጽዱ ማድረግ፣ ከተሞች በማስተር ፕላን እንዲመሩ ማድረግ ነው። ይሄ አዲሱ ክልል ከተቋቋመ በኋላ በክልላችን የሚገኙ ሁሉም ከተሞች ማስተር ፕላናቸው እየተሰራ ነው ያለው። የትኞቹ ከተሞች ስማርት መሆን አለባቸው ተብሎ ተለይቶ፣ ለምሳሌ ቡታጅራና ሆሳና የስማርት ከተማ ባህሪ እንዲኖራቸው ዲዛይን ተሰርቶ አልቋል። በማዕከላዊ ኢትዮጵያ ክልል ጊዜው አሁን የሥራና የእድገት ነው። ገጠሩና ባላገሩ እየተጉ ነው። ከተሞችና ከተሜውም ብርቱ ጥረት ላይ ናቸው። በግልጽና ተጨባጭ ውጤቶችም የታጀቡ ሆኗል። ክልሉ ላይ የዘለቀው ተነጻጻሪ ሰላም የእድገትና የለውጡ ግብዓት ሆኖ አገልግሏል። በመዋደድ በሰላም እየኖሩ ያሉት የማዕከላዊ ኢትዮጵያ ክልል ብሔር ብሔረሰቦች የካበተ በሀገር በቀል ዕውቀት የበለጸገ የግጭት መፍቻ ጥበቦች ባለቤት መሆናቸው ለክልሉ ሰላም መሆን የበኩሉን ሚና ተጫውቷል። ቀድሞ በነበረው ክልላዊ አደረጃጀት የነበረው የለውጥ አመራርም ሆነ አዲሱ የማዕከላዊ ኢትዮጵያ ክልል መንግስት ሰላምን የሚያረጋግጥ የሚያስቀድም ስልት ቀርጾ እየተገበረ ነው። ለሰላም የማዕከላዊ ኢትዮጵያ ክልል መንግስት ህዝብም በጣም ቁርጠኛ አቋም ነው ያለው። ምክንያቱም ሰላምን ባላረጋገጥንበት ሁኔታ የግብርና ስራችንን መስራት አንችልም፣ የትምህርት ስራዎችን መስራት አንችልም፣ የጤና ስራዎችን መስራት አንችልም፣ ሌሎችም የየለት ስራዎች ማከናወን አንችልም እና እዚህ ላይ በጣም ሲሪየስ አቋም ያለን ሶስት ነው። ሰላም እናስጠብቅበት መንገድ በዚህ አጋጣሚ ለማስረዳት፣ አንዱ ማስተማር ነው። ማስተማር ቤዚክ ነው። ሁለተኛው ማዋየት፣ ሶስተኛው ህግ ማስከበር ነው። በዚህ መሰረት ማስተማር ስራው በትምህርት ቤትና እንደ ማህበረሰብ ለምሳሌ የወጣቶች አደረጃጀቶች አሉ፣ የሴቶች አደረጃጀቶች አሉ። እነዚህን እያስተማርን ያለ ነው። ማዋየት እድሮች፣ የሽማግሌ ህብረቶች፣ የሸማች ማህበራት የመሳሰሉትን በማዋየት ነው። ከዚህ ልፍ ያሉ ጉዳዮች ሲገኙ ያው ህግ እናስከብራለን። አጠቃላይ በውስጣችን አጀንዳቸው የተለያዩ ጉዳዮች ይነሱ ነበረ። ለምሳሌ አንዳንዱ መዋቅር ጥያቄ፣ የወረዳ መዋቅር ጥያቄ፣ አንዳንዱ የማንነት ጥያቄ የመሳሰሉ ጥያቄዎች ይነሳሉ። ይሄ በውይይት ሁሉም ቦታ ያሉት ችግሮች ለመፍታት ተሞክሯል። በማህበራዊ ሚዲያ አላስፈላጊ ዘመቻ የሚዘምቱ ሰዎችን በመለየት በማጥናት ቁጥራቸው በርካታ የሆኑ ሰዎችን በቁጥጥር ስር አድርገን ምርመራ እያከናወንን ነው። በወንጀላቸው መጠን ይቀጣሉ ማለት ነው። ባለፍንባቸው ዘመናት ምንም እንኳን ችግር ውስጥ ብንሆን የኢኮኖሚ እድገታችንን እኛ ብቻ ሳንሆን የኢኮኖሚ እድገት የሚመዝኑ አገራት መዝነው ቼክ ያደረጉት ከ6.5 ከ7.5 በዚህ በጦርነት ኢኮኖሚስት ሆነንም ይህን እያስመዘገብን ያለ ነው። ይሄ የአመራሩ ውህደት መግባባት የፈጠራቸው ጉዳዮች ናቸው እና ለወደፊትም ይችን ሀገር ወደ ተሻለ ሁኔታ ለማሻገር ተጠናክረን መቀጠል ይኖርብናል። አሁን የምንሰጠው አመራር ብቻውን በቂ አይደለም። ከዚህ የበለጠ አመራር መስጠት አለብን። አዳዲስ ሀሳቦችን ማፍለቅ ማምጣት አለብን። የህብረተሰቡን ተሳትፎ በየጊዜው ማሳደግ አለብን። የጎደሉ ነገሮችን ቆጥረን መሙላት መቻል አለብን።